ሰው ላስጎብኛችሁ እስኪ ዛሬ ሰላም፣ ሰብስክራይብ እያደረጋችሁ ሰው ጎብኙ። እኔንም በዛ አለባበሴ የምሰራበት ፀጉር ቤት ወስዳችሁ ነበር፣ ግን ሰዓት ይሏል። ዛሬ ብዙ አስቤ ነበር የሆነ ሐሙዳ ላይ ሐሙዳ ማለት ቆንጆ ነሽ ለማለት ነው። ሸዋ ፎገሬ ማለት ነው። ሰው እያየኝ ነው። እናንተ አሳፈራችን። ማኔ ይህች ልጅ የማታ አልብቃት ብሎ በአንዴ 350 ሰው አለ። ስራ የላችሁ ሰላም አምሮብኛል ግን ዛሬ እኮ ዘንድ ጨምቼ ነው እረፍት ሲሆን ራሴን ትንሽ ላስጎብኛችሁ እስኪ። እና ግማሽ ቀን ነው ዛሬ ግማሽ ቀን ነው። ይህን የሆንሽ ልጅ ሰውም እየጎበኛችሁ በዛው በቀኑ ምንች ልጅ ከውጭ የመጣች ቱሪስት ናት ምናምን እያሉ ነው። እኔ ከውጭ የመጣች ቱሪስት መስያቸው ምላሴ እኮ መከራ ነው። ተይ እስቲ እዩ እስቲ እግሬ እንዴት እንደሚያምር አይሰ ቢዩቲፉል ጋር ቃል ቃል ነው አለሰው አላስገባም፣ ግን ነውር ስለሆነ ክልክል ነው። እና ወፍርሻል ወፍሬለሁ እግሬ ላይ ነው የሚያምር። እናንተ ያማቸዋል እኮ ሀበሻ ምናምን ሳይ ድንገት ጥላለሁ። ውድዬ ወይዬ ዘንጨ እኮ ላሳያችሁ ነው፣ ግን ዘንጭ አለም ገብርኤል ማታ ነው ዝንጥ ዝንጥ ብዬ ነው። ከዚህ በኋላማ ዝንጥ ነው የምንባችሁ። አምሮብኛል። ጠባሽ ምናምን ድንገት ካገኙ ጠብሰኝ ፈረንጅ ካገኙ አበሻ እንኳ አልደርስም፣ እነሱ አልደርስም። ፈረንጅ ምናምን ያው አለ አይደል፣ ሀበሻዎች ከጠበሷችሁ ላይ ቪዲዮ ምናምን መስራት የለም። አቤት ንዴቴን አለኝ። ምስል ቆንጆ ልጅ አሁን የምሰደብ ነው። የምሳም የምታቀፍ አፕሪሼት የምደረግ ሰብስክራይብ እያደረጋችሁት ራዲያ ማነች ግንዬ ቅናተኛ ያልሆናችሁት ማሮችዬ ውዶችዬ እወዳችኋለሁ። ሰብስክራይብ እያደረጋችሁት ቻናል ምንም ብለስ
ያምርብኛል። ይሄን መቼ እንደገዛሁት ነግራችሁ የዛሬ 3 አመት ነው ራታም ግን ያ ያሳራ ያምርብኛል። ግሬ ደሞ ማኛ ለቁምጣ ወልዳላ ሁሉ አቤት ማስሪንግ ያንቺ ያህል አያምርም። እውነት አያምርም ቁምጣ እሺ ታች ባያ ይሄ ቆየም ቢሆን ያምራል ግን ዳ ናይን ሲንግል ያለ አንደኛ አይደል አንቺ ፎቶ እስክሪንሻት አድርጉና በውስጥ ላኩልኝ። እኛ እስኪ ገበያው ጋር ይዣችሁ ልግባ። ዛሬ ቀን በዓል ስለሆነ የዳስ በዓል ይባላል። የዳስ በዓል እዚህ ውስጥ ነው የሚመገቡት ለሰባት ቀን። እዚህ ነው የሚመገቡት ለአንድ ለሰባት ቀን ቤት ውስጥ አይገቡም። አልጋ ምናምን ውስጥ ያመጣሉ ምናምን መጽሐፍ ቅዱሳቸውን አንብተው ይጸልያሉና የዳስ በዓል ይባላል። እና ህዝበ እስራኤል አይወጣም ለአንድ ሳምንት ማለት ነው። አይ ነስ
ያስፈልጋል ብዬ ነው። ንቄ አይደለም እናንተ ደግሞ ነገረኛ አጣጣሪ። እኔ እንደዛ አልኩ ፌስቡክ አያሰሯችሁም እንዴ? ፈረንጅ እኮ ይተዋቸዋል። ቤቢዬ ፍሪደም ፍሪደም ዩጎ ነው የሚላችሁ። ዩወንት ዩጎ እኛ ጋ ግን አሁን አስቡት እስኪ አበሻ ቅርስ ወይ ደግሞ በደንብ እኔን እብደቴን የሚወድ መሆን አለበት። አይኔ ሊያወጣ ይንዳል። ቅንጅት ማለቱ ነው። ቅንጅት ምረጡ ማለት ያው እስክንድር ነጋ ምረጡ ማለት ነው። ለእኔ ዳቦ ምን ልግዛላችሁ? صدر ما شلون هيك ما في بقى انا رحتتي ما ايش لخبصه ليش اقول لا قول ايش لخبصه رجوع من الطريق كان قال لي كما حكيت لي حكي كيلو مش بالي راح كان لا تنسوا نعرفوا ما هو ذاك مش معناته مش متاكو مش قاعد تسقى ايه ده ده ولا بري ባይንደ ከዳር ባይንሽ ኦኬ። እዚህ ነው ሞሸጋ ካልሆነ ስጋ እዚህ ሀገር ያላችሁ ሌላ ቦታ አይጣጥቀኝም እንፈራለሁ። እና ወደ ሞሸ ጎራ በማለት መግዛት ትችላላችሁ ማለት ነው። ሞሸን ማይቀን ለማል ይዳ አለኝ ደሙ በቃኛ ማታ ቆስተን አረጣረ እናት አንተ መንጋ toda la brillo Thank you.
ይመጣል ደግሞ ፋካ ላይ አሁን መስፋቱ አለ ቢራም እዚህ ጋር ድራፍት አለላችሁ። አሁን ለምሳሌ beautiful tavalteo beautiful me beautiful thank you ayachut meta yadedegechilo qonjo ne thank you yen arna kosya akal mitenega avishiye inesu online ner ba akal demo neger yenalle mingelich ayachu ነው አጣጣ ቆም አጣጣ ማስተላለፍ እንኳን አስተላ ቀናተኛ ጅራታም ቸሌ ወይ ቱበይ አይ ሄደች እኮ አሜሪካኖች በነገራችን ላይ ሲያገኙኛል አልኩኝ በተለይ አሜሪካኖች እስራኤሎች ማድነቅ ይወዳሉ ይምሽሊ ማረጋችሁ ለማለት ነው። ስለዚህ ምንም ምንም ጀንቲ ነው።
አስቀይራ አሁን ይሄ ያ የጃንሆይ ጊዜ አፄ ኃይለ ሥላሴ ነው የተወለደ ጅራታም ሽማግሌ ይኸውልህ። እኔ ቆንጆዬ ወጣት ያንክ ባለቤት የዚህ ዘመን ጊዜ እና የድሮዎች ልጅ አይደለም። ስለዚህ እና እንደኔ መሆን የምትፈልጉ መብታችሁ ነው። የምትወዱት የማትወዱት ያልኳችሁ ተናብልኳችሁ ማለት ነው።